ሰላም ለእናንተ ለምትሰሙኝ ልጆች የአማርኛ የፊደል ገበታ ክፍል 12 ደርሰናል። በክፍል 12 ቆይታችን የየ እና የደን ቤተሰቦች እንማራለን። የየ ቤተሰቦች የ የሜዳ አህያ የሜዳ አህያ ዩኒቨርሲቲ ዩኒቨርሲቲ ታይ ያ አህያ አህያ የ ዳክዬ ዳክዬ ጥይት ጥይት ዮሴፍ ዮሴፍ የሜዳ አህያ ዩኒቨርሲቲ ተይ ያ አህያ ዳክዬ ጥይት ዮሴፍ የደ ቤተሰቦች ደብተር ደብተር ዱባ ዱባ ዲናር ዲናር ዳቦ ዳቦ ዴስክ ዴስክ
ድ ድ ድ ድብ ድ ድብ ዶ ዶ ዶ ዶሮ ዶ ዶሮ ደ ደብተር ዱ ዱባ ዲ ዲናር ዳ ዳቦ ዴ ዴስክ ድ ድብ ዶ ዶሮ ይህንን ቪዲዮ ስለተመለከቱ እናመሰግናለን። ሌሎች ቪዲዮዎችን ደግሞ ለማየት አዲስ ቪዲዮዎችን ሲለቀቁ ቶሎ እንዲደርሱ ሰብስክራይብ ያድርጉ። መልካም ጊዜ